ክቡራን እጅግ አስደናቂ ነገር ነው መነግራችሁ በጣና ደሴት መካከለ የምትገኝ የሰው ነገር የምትባል እጽናትቺ እቺ በጣም የምትገርም ናት የሰው ነገር ይሏታል በተሽሚኖትም ትባላለች አትንኩኝ ነው አትንኩኝ ባይናት ልክ የቅጠል በተነካ ጊዜ ራሷን ትደብቃለች እጅግ አስገራሚ ናት እስቲ እኔ እየነካው እንዳለ ቅጠሉ ራሱን ሲደብቅ አሳያችኋለሁ አሁን የምታዩት ሙሉ በሙሉ ቅጠል ነው ምንም ነገር ተዘርግቷል አይጽቆቹ ቅርንጫፎቹ እንበላቸው ተዘርግቷል አሁን ግን ስነካው እንዴት እንደሚለወጥ እዚሁ ታዩታላችሁ ይሄው ይሄው እያያችሁት ወደቀ እሺ ይሄኛውንም ነካሁት እያያችሁት ከሰመ ይሄኛውንም ልነካው ነው ይሄው እያያችሁት ወደቀ ይሄንንም ነካሁት እጅግ ይገርማል መንካት አትፈልግም አትንኩኝ ባይናት የሰው ነገር ይሏታል በኢትዮጵያ አጠራር እዚሁ አካባቢ አጠራር እያንዳንዱን አሁን እነዚህን ሁሉ ቅጠሎች ነው ስነካቸው ይኸውላችሁ ሚገርም ነው ይህ እንግዲህ እጽዋት ባህሪ ሚገርም ነው ያው በጣም ይገርማል ተመልካቾቻችን እቺን ብታዩት ሁሉንም አድርቄ ነው ማሳያችሁ ይሄው ቀደም ያለውን አሁን ለውጡን በደንብ ማየት ትችላላችሁ እቺ ቀርታ ነበር ነካው